በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር አበው ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ሁላችንንም ከያለንበት ሰብስቦ በዚህ ሰዓት በሰላምና በጤንነት አድርሶ በቅድስናው ስፍራ በአንድነት ስለሰበሰበን በአንድነት እንድንጸልይ በአንድነት እንድናመሰግን እንድንዘምር ስለረዳን ክብር ምስጋና ለእርሱ ይሁን። አሜን። የእውነት ለመታዘዝ ያህል ነው እንጂ እነዚህን የመሰሉ መምህራን ባሉበት እንዲሁ የረባ ነገር ላስተምሩኝ አይደለም የተነሳሁት፣ ግን ታናሻቸው ስለሆንኩ ለመታዘዝ ያህል ነው። እድለኛ ናችሁ በዚሁ አጋጣሚ እነዚህ መምህራን ስላሏችሁ ከእናንተ አልፎ ለሌላ የሚተርፉ እኛ ድረስ ሲያትል ድረስ እየመጡ የሚያስተምሩን መምህራን ናቸው እዚህ ያሉትና እኔ ለመታዘዝ ያህል ነው። ይህን እንድትይዙልኝ ነው። ዛሬ እንግዲህ የጾም ዋዜማ የነነዌ ጾም ቅበላ ላይ ነው የምንገኘው እና እግዚአብሔር እንደፈቀደልን ስለ ጾመ ነነዌ ወይም ደግሞ ስለ ሰባ ነነዌ ታሪክ በትንቢተ ዮናስ ላይ ተመርኩዘን የእግዚአብሔርን ቃል እየተነጋገርን እንቆያለን። ቤተ ክርስቲያናችን ሰባቱን አጽዋማት ስትሰይምና በአዋጅ ስትደነግግ ዝም ብላ ከመሬት ተነስታ አይደለም። ለእያንዳንዱ መነሻ አላት፣ ማስረጃ አላት፣ ምክንያት አላት። ጾመ ነነዌ ብለን በየዓመቱ ለሶስት ቀን ስንጾም ከሰባቱ አጽዋማት አንዱ ሆኖ ለምን ጾመ ነነዌ ተብሎ እንደተሰየመ፣ ለምን መጾም እንደሚገባን እና ለምን ከሰባቱ አጽዋማት አንዱ ሆኖ እንዲቆጠር እንደተደረገ ቤተክርስቲያን ከበቂ በላይ ምክንያት አላት። በነነዌ የተደረገ ታላቅ የእግዚአብሔር የቸርነት ስራ ስለነበረ ሰዎች ንስሐ በመግባታቸው፣ ሰዎች በመጸጸታቸው፣ ሰዎች ስለ ክፉ ስራቸው በማልቀሳቸው የእግዚአብሔር ምሕረቱ የእግዚአብሔር ይቅር ባይነቱ ቸርነቱ የተገለጠበት ታሪክ ስላለ ያን ምክንያት ያን ታሪክ ምክንያት አድርገን መነሻ አድርገን ብንጾመው እኛም ስርየተ ኃጢአት እናገኝበታለን ከእግዚአብሔር ጋር እንታረቅበታለን ተብሎ በበቂ ምክንያት የተሰራ የጾም ስርዓት ነው። የሰባ ነነዌን ታሪክ ምናልባት ሁላችንም ለማለት በሚያስደፍር ሁኔታ ብንጠየቅ ታሪኩን ልንናገረው እንችላለን፣ ልንተርከው እንችላለን። በአጋጣሚ ደግሞ ትንቢተ ዮናስ አጫጭር ከሚባሉ የመጽሐፍ ክፍሎች አንዱ ነው። ይህ ትንቢተ ዮናስ መጽሐፍ አራት ምዕራፎች ብቻ ያሉት ነው። ስለዚህ ቢያንስ በዓመት አንድ ጊዜ ጾመ ነነዌ ሲመጣ ስለምንማር ታሪኩን እያነሳን ለታሪኩ እንግዳ እንደማትሆኑ አምናለሁ። ግን የምናውቀውን ታሪክ ሁልጊዜ እያነሳን ልንማርበት ልንገሰጽበት ይገባልና
ቅዱሳት መጻሕፍትም የተጻፉት ለዚህ ዓላማ ነውና ወኩሉ ዘተጽፈ ለተግሣጸ ዚአነ ተጽፈ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 15 የተጻፈው ሁሉ ቅዱሳት መጻሕፍት የተጻፉት እኛ ልንመከርባቸው ልንገሰጽባቸው ራሳችንን ልናስተካክልባቸው ከእግዚአብሔር ጋር ያለንን ግንኙነት ልናስተካክልባቸው ነው። ስለዚህ እየደጋገም የምንማራቸው እየደጋገም የምንሰማቸው እየደጋገም የምናነባቸው ለዛ ምናልባት ከዚህ በፊት ስንሰማው አልተለወጥንበት ከሆነ ሌላ ጊዜ ደግመን ስንሰማው ደግሞ እዝነ ልቡናችን ተከፍቶ ሰምተነው ልንለወጥበት ስለምንችል ማለት ነው። ስለዚህ የምናውቀውን ታሪክ ነው ለገና የምንማረው ዛሬ ማለት ነው። ነነዌ የምትባል ሀገር አባይ ይላታላም ታላቅ ከተማ ነበረች። የዛሬ 700 ዓመት ገደማ በዛሬዋ ኢራን ውስጥ ኢራን ተብላ በምትጠራው ሀገር ውስጥ ነነዌ የምትባል ታላቅ ከተማ ነበረች። በወቅቱ በዘመኑ በነበረው ስልጣኔ ያደገች የሰለጠነች እና ብዙ ህዝብ ይኖርባት የነበረ በዛ ዘመን በነበረው ከመቶ 20 ሺህ በላይ ይኖርባት የነበረች ትልቅ ከተማ። እግዚአብሔር ራሱ ታላቂቱ ነነዌ እያለ ነው የሚጠራት። ሀገር አባይ ታላቂቱ ነነዌ ከተማ። በዚች በነነዌ ከተማ ይኖሩ የነበሩ ሰዎች ኃጢአታቸው ወአርገ ከወሙ ባህር ይላል እግዚአብሔር። ኃጢአታቸው በእግዚአብሔር ፊት ደረሰ። ኃጢአታቸው ክብደቱን ነው የሚያሳየው ወገኖች። በእግዚአብሔር ፊት ደረሰ። እግዚአብሔር ኃጢአት ስንሰራ ሳንሰራም ገና ስናስብ ለመስራት ስናስብ ሁሉ እግዚአብሔር ያውቃል። ግን ኃጢአታቸው ምን ያህል እንደበዛ ነው የሚያሳየው። ያን ነገር በፊት የደርሷል። ክፋታቸው የክፋት ስራቸው ግፋቸው በደላቸው ኃጢአታቸው በፊት የደረሰ ይላል እግዚአብሔር። እና እነዚህን የነነዌ ህዝቦች ወይም ነነዌን ታላቂቷን ነነዌን ከተማዋን እግዚአብሔር በመዓቱ ከማጥፋቱ በፊት እድል መስጠት ፈለገ። የንስሐ የመመለሻ እድል የመጸጸቻ እድል እግዚአብሔር ሊሰጥ ፈለገ። እግዚአብሔር ዝም ብሎ ያጠፋም ወገኖች። ማጥፋት እየቻለ መበቀል እየቻለ ግን ዝም ብሎ የሚበቀል ዝም ብሎ የሚያጠፋ አምላክ አይደለም። መሐሪው መስተሳይል እግዚአብሔር ይቅር ባይ ነው፣ መሐሪ ነው። እይቀስፍ ወትረ ወይ ይትማ ዘልፈ ዝም ብሎ አይቆጣም፣ ዝም ብሎ አይቀስፍም ሁልጊዜ። እንደሱ ቢሆን ነቢዩ እግዚአብሔር ቅዱስ ዳዊት እንዳለው ማናችን ቁመና እንሄድን ነበር። እመሰ ኃጢአትን ትጣቅም እግዚኦ መኑ ይቀውም። አቤቱ ኃጢአትን ብትቆጣጠር ኖሮ ብታስ እኛ በየዕለቱ የምንሰራው በየጊዜው የምንሰራውን በደል ኃጢአት እያሰብክ ለሱ መልስ ብትሰጥ ብትቀጣ ኖሮ ማልቆም ይሄድ ነበር ይላል። ለዚህ እግዚአብሔር እንደሱ አይደለም የሚያደርገው ወገኖች። ይታገሳል። እንደማያይ እንደማይሰማ ያልፈናል፣ ይታገሰናል። ግን ጊዜ እየሰጠን እድሜ እየሰጠን ለንስሐ እድል እየሰጠን ስለዚህ እግዚአብሔር ለነነዌ እድል ይሰጣት ፈለገ። በነነዌ የተሰራው ግፍ በነነዌ የተሰራው ኃጢአት ነነዌ እንድትጠፋ የሚያደርግ ነበር በእግዚአብሔር መዓት። ግን ዝም ብሎ ሊያጠፋት አልፈለገም እግዚአብሔር። ስለዚህ ሰው ሊልክ ፈለገ እና ማንን መረጠ? ነቢዩ ዮናስን። ወኮነ ቃለ እግዚአብሔር ሀበ ዮናስ ነቢይ ይላል። የእግዚአብሔር ቃል ወደ ማን መጣ ይላል? ወደ ነቢዩ ወደ ዮናስ መጣ። ሄድና ነነዌ የነነዌ ክፋት
የነነዌ ኃጢያት በፊት ይደርሷልና ንስሐ እንዲገቡ አስተምር ንገር ተባለ። ነቢዩ ዮናስ ፈቃደኛ ሳይሆን ቀረ ለመታዘዝ። ዛሬ ቅድም መነሻ ላይ እንዳልኩት እነዚህ አባቶች ቅድስ ሲሉኝም እሺ አሁንም ተነስና ቆም ሲሉኝ እሺ አልኩት። እንደው የዮናስ ደግሞ ዛሬ ዕለቱም ስለገጠመ እንደ ዮናስ ያለመታዘዝ እንትን እንዳይጎር ብዬ ዮናስ ባለመታዘዙ ደግሞ የደረሰበት በኋላ ያለና ስለዚህ ዮናስ ሳይታዘዝ ቀረና ኮበለለ ይላል ከእግዚአብሔር። እግዚአብሔር ወደ ነነዌ እንዲሄድ ነበር ዮናስን የላከው ያዘዘው። ዮናስ ግን ከእግዚአብሔር ኮበለለ። ወደ ነነዌ ሄድ ተብሎ ወደ ተሄደ ወደ ተርሴስ ወደሚባል ሀገር ሄደ። አሁን ሰው ከእግዚአብሔር መኮበለል ይችላል ወገኖች? ይችላል? አሁን ሁላችን መመልሰው መልስ ነው። ከእግዚአብሔር ወዴትም አይኮበለል። ከእግዚአብሔር መኮበለል የሚችል ሰው የለም። ምክንያቱም እግዚአብሔር የሌለበት ቦታ የለም። እግዚአብሔር በሁሉም ቦታ አለ። አይቴ አውር መንፈስከ ወአይቴ ወይ እንቅድመ ገጽከ ነቢይ እግዚአብሔር ቅዱስ ዳዊት በመዝሙር 138 ላይ አቤቱ ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? እመኒ አረግኩ እስከ ሰማይ ህየኒ አንተ ወደ ላይ ወደ ሰማይ ቦታ አንተ በዚያ አለ። ወመኒ ወረድኩ እስከ ቀላይ ህየኒ አሎከ ወደ ታች ወደ ጥልቁም በወርድ አንተ በዚያ አለ። ወሰረርኩ እስከ ማይለቅ ተባር ህየኒ ትመራሃኒ እንክንፍ አውጥቼ እንደ ንስር ደግሞ ብበር በዚያም እንኳ አንተ አለ። ስለዚህ እግዚአብሔር በሰማይም አለ፣ እግዚአብሔር በምድርም አለ፣ እግዚአብሔር በየብስም አለ፣ እግዚአብሔር በውሃ ውስጥም አለ፣ እግዚአብሔር በጨለማ ውስጥም፣ እግዚአብሔር በእሳት ውስጥም አለ። እግዚአብሔር የሌለበት ቦታ የለም። ከእግዚአብሔር ኮብልለን ሰው ከእግዚአብሔር ኮብልሎ ሊደበቅበት የሚችል ምንም አይነት ሀገር ቦታም የለም። ዮናስ በወቅቱ ያልተረዳው ይሄ ነው። ኮበለለ ይላል ወደ ተርሴስ። አሁን የቀላል ነው። ቅድም መለሳችሁልኝ ሰው ከእግዚአብሔር መኮብለል ይችላሉ ስላችሁ ሀይ አልችልም ምን እግዚአብሔር ቃል ይላል መኮብለል ይህን ሁላችን እናቃል። ጥያቄው ወገኖች እኛ ከእግዚአብሔር አልኮበለልን ወይ ነው። የአይነት የመጽሐፍ ቅዱሶችን ታሪክ አንስተን ስንማማር ወደ ህይወታችን አምጥተን ወደ ራሳችን አምጥተን ዮናስ እንዴት የእግዚአብሔር ሰው ሆኖ ነቢይ ሆኖ ከእግዚአብሔር መኮብለል እንደማይቻል እንኳ አያውቅም እንዴ ብለን እኛ ወደ ዮናስ ላይ ወደ መፈረድ ነው ብዙ ጊዜ የምንሄደው። በእኛ ቤት እኛ አልኮበለልንማ፣ እኛ አልኮበለልንም ወገኖች። እስኪ ራሳችን እንጠይቅ። እኛ ከእግዚአብሔር አልኮበለልንም? እግዚአብሔር ወደ ቀኝ ሂዱ እያልን እኛ ወደ ግራ አልሄድንም? እግዚአብሔር ወደ ነነዌ ሂዱ እየተባልን እኛ ወደ ተርሴስ አልሄድንም? እኛ ከስጋ ወደሙ አልኮበለልንም ወገኖች? እኛ ንስሐ ከመግባት አልኮበለልንም? እኛ ከማስቀደስ አልኮበለልንም? እኛ ከበጎ ስራ አልኮበለልንም? እኛ ከብዙ ነገር አልኮበለልንም? ዛሬ ራሳችን እንጠይቅ። ስለዚህ ዮናስ ኮበለለ። ወደ ተርሴስ ለመሄድ በመርከብ መሳፈር ነበረበትና ገንዘብ ከፍሎ በመርከብ ተሳፍሮ መሄድ ጀመረ። የተሳፈረበት መርከብ ግን ከባድ ነፋስ ተነስቶ አውሎ ተነስቶ ማዕበል ተነስቶ መርከቧ ልትገለበጥ እስከምትችል ድረስ ታወከች፣ ተነዋወዘች። መርከበኞቹና ተሳፋሪዎቹ እየተጨነቁ ነው፣ እግዚኦ እያሉ ነው። ሁሉም ወደሚያመልከው አምላክ እየጮኸ ነው። የጫኑትን ንብረታቸውን ሁሉ ወደ ባህሩ እየወረወሩ ነው ከመስጠም ለመዳን። እኛ ከምንጠፋ ንብረታችን ይጥፋ ይውደም ብለዋል። ዮናስ ግን በዚህ ሰዓት ተኝቶ ነበር። ሰከበ ወኖመ ወንህረ ይላል
ምሮ መተኛት ታራን ቅልፍ እንኳን ነበር ከባድን ቅልፍ ላይ ነበር ያንኳራፋ ነበር የሁሉ ማአት መጥቶ በመርከቧ ላይ እና መርከበኛው ወደ ታችኛው የመርከቡ ክፍል ሲሄድ አንድ ሰው ተኝቷል ያ ሰው ዮናስ ነበር ቀሰቀሰው አንተ ሰው እኛ ልንጠፋ ደርሰ መርከቧ ልትገለበጥ እየተጨነቀ አንተ ተኝተሃል አረባክ ተነስ ወደ ምታበልከው አምላክ ጮህ ተቀስቅሶ ተነሳ ዮናስ ወገኖች እንግዲህ ዮናስ መጀመሪያ ከእግዚአብሔር መኮብለሉ ትክክል አልነበረ እንደገና ደግሞ መርከቡስ ገብቶ መተኛቱን ሌላ ስተት ነው ምንም እንዳላጠፋ ምንም እንዳላደረገ ሰው እንዴት ነው እንዲህ አይነት እንቅልፍ ሊተኛ የሚችለው ዮናስ አገር ሊጠፋ ነው ተብሎ እኮ ነነዌን የምታል ታላቅ ከተማ ልትጠፋ ነው ከመጥፋቷ በፊት ይሄንና መልእክት የላድርስ ተብሎ እንቢ ብሎ የኮበለለ ሰው ከእግዚአብሔር የኮበለለ ሰው ግን ተኝቶ ያንኳራፋ ነበር። እኛ ዛሬ ወገኖች ቀደም እንዳልኳችሁ ከብዙ ነገር ኮብለለና ከእግዚአብሔር ኮብለለና ኮብለለን ደግሞ እንተኛለን እና አንኳራፋለን ምንም እንዳላጠፋን ምንም እንዳልበደል ምንም ኃጢአት እንደሌለብን የማስተኛ ስራ ሰርተን እንቅልፍ የማያስወስድ ነገር አድርገን ግን ተኛለን ተደላለን ተመችቶን ዛሬ ወገኖች ራሳችንን ጠይቁ እኛ በሰራነው ስራ ምክንያት የሚታመስ ቤተሰብ የለም እኛ በሰራነው ኃጢአት ምክንያት የምትታመስ ቤተክርስቲያን የለችም እኛ በሰራነው ጥፋት ምክንያት የምትናወጽ አገር የለችም ራሳችንን እንጠይቅ አንዳንድ ሰዎች ሳትለኩስ ይተኛሉ ቤተክርስቲያን ላይ ሳትለኩሰው እነሱ ይተኛሉ ያንኮራፋሉ አገር ላይ ሳትለኩሰው እነሱ ይተኛሉ ያንኮራፋሉ ብዙዎቻችን እንደዛ ነው ምንም እንዳልሰራ ሰው ምንም እንዳላጠፋ ሰው ስለዚህ ዮናስ በሱ ምክንያት ያሽ መርከብ እየተገለባበጠች እየተናወጸ ልትገለበጥ ደርሳ ልትሰጥም ደርሳ እሱ ተኝቶ ያንኮራፋ ነበር መርከበኞቹ ቢቸግራቸው ይሄ ማህበር የመጣው ይሄ ንጉስ ውስጥ የመጣው ይሄ ፈተና ያገኘ ይሄ ችግር ያጋጠመ ምናልባት በሆነ ሰው ኃጢአት በሆነ ሰው ጥፋት ምክንያት ሊሆን ይችላል እና ሲንጣን ተጣጣ ተባለ እንግዲህ የሚያምኑበት ነገር ነው ተጣጣጥሮ ቆጣ የችግሩ ያለው እዛ ሰው ላይ ነው ማለት ስለዚህ ተጣጣ ነው አሁን ዮናስ ተቀስቅሷል አለ ጣው ውስጥ አውሮ ተካቷል እጣስ ወጣ መላይ ጣውጣ ዮናስ ላይ ጣውጣ አሁን ዮናስን መመርመር ጀመሩ አንተ ሰው ምንድነህ ኬት ነው የመጣኸው? የማን ወገን ነህ? ስራ ምንድን ነው? ነገራቸው ሁሉንም ነገር እኔ ዕብራዊ ነኝ ገብረ እግዚአብሔር ነኝ እኔ የእግዚአብሔር ባሪያ ነኝ እግዚአብሔር አገልጋይ ነኝ እግዚአብሔርን አመልካለሁ የመጣሁትም በዚህ በዚህ ምክንያት ነው ከእግዚአብሔር ኮብልዬ ነው አሁን የዮናስን ጥሩ ጎኑን ደግሞ ልንማርበት የምንችለው ዮናስ ማለት ዮናስ ለብል ርግ ማለት ነው የዋህ ማለት ነው ለማለት የዋህነቱ ነው ከእግዚአብሔር እንድኮበልል አይኔ ወደ ነነዌ ያለው ወደ ተርሴስ ነው የምኮበልለው እንዲያስ ብር ያረገው ከየዋህነቱ የተነሳ ነው ከክፋት አይደለም ስለዚህ ምን አላችሁ ይሄ ያገኛችሁ ጥፋት ይሄ ማህበር የተነሳ በማንም በሌላ ሰው ምክንያት አይደለም እኔ ነኝ ተጠያቂዋ እኛ እንላለን ወገኖች ዛሬ ጥፋታችንን ላለማመን ራሳችንን ለመከላከል ጥረታችን ብዙ ጊዜ ድካማችን ከተቻለ ሌላ ሰው ተጠያቂ ለማድረግ ራሳችንን ነፃ ለማውጣት
እግዚአብሔርና ያ እየተዋወቅን እንዳጠፋን እንደበደን ኃጢአት እንደሰራ ነገር ግን በቀላማናው እንከላከላለን ራሳችን እንታገላለን ራሳችን ነፃ ለማውጣት ዮናስ አሁን አምሯል። ይሄ ማለት የተነሳው ይሄ ፈተና የገጠማችሁ ይሄ ችግር የመጣው በእኔ ምክንያት ነው፣ በሌላ በማንም ምክንያት አይደለም። የኔ ጥፋት ደግሞ የታወቀ ነው፣ ከእግዚአብሔር በመኮብለል ነው። ስለዚህ ምን ይደረጋል? ምን እናድርግብህ? ዮናስ አሁን በራሱ ላይ ፈረደ። አይቀላል ነው ንሱን ወውሩን ይስተባይ እኔን አንሱና ወደ ባሩ ጣሉ በሰላም ትሄዳላችሁ። ነፋሱ ማይበሉን ሰጥቷል። ችግሩ ያለው ከኔ ጋር ነው። ስለዚህ እኔ ጣሉና እናንተ በሰላም ሂዱ፣ እኔ ልሙትና እናንተ ዳኑ ማለት ነው። ጥፋቱን አመነ፣ በራሱ ላይ ፈረደ። ስለዚህ ሰዎቹ ተጨነቁ። ለሰው ያህል ነገር እንደ ሌሎቹ ንብረቶቻቸው አንስተው መጣል ከበዳቸው እና የሚቻላቸው ሁሉ ለማድረግ ሞክረው ነበር። ወደ ባሩ ዳርቻ ወጥተው ለመጣል እንዳይሰሉ ግን አልተቻለም። አንስተው ወረወሩት፣ ወደ ባሩ ጣሉት። በዚህም ጊዜ ይላል መጽሐፍ ቅዱሳችን እግዚአብሔር ለዮናስ አሳ አንበሪ ያዘጋጀለት የሚወጣው እና ዮናስን አንድ አሳ አንበሪ ዋጠው ዋጠው አልበላው። ስለዚህ በከርሰ አንበሪ 3 ማለት 3 ሌሊት ውሃ ውስጥ ቆይቷል። ዮናስ ከእግዚአብሔር ጋር እየተገናኘ እየጸለየ እግዚአብሔር ሰባለ ነው እንዲጠፋ አይፈልግም፣ ዮናስም እንዲጠፋ አይፈልግም። እግዚአብሔር ማንም እንዲጠፋበት የሚፈልግ አምላክ አይደለም ወገን። ዮናስም መማር ያለበት ነገር ይማራል። እግዚአብሔር ሰው ነው፣ ነብይ ነው። የጎደለው ይሞላለታል። ሰባነ ነው መልእክቱ ደርሷቸው ንስሐ የሚገቡ ከሆነ የሚጸጸቱ ከሆነ እግዚአብሔር እነሱንም ለመማር ይቅር ለማለት ዝግጁ። ስለዚህ ከሶስት ቀን በኋላ ከአሳ አንበሪ ወጣ ዮናስ። አሁን ወኮነ ቃል እግዚአብሔር ዳግም ሀረ ዮናስ። ያ መጀመሪያ የጠራው መጀመሪያ የመጣው የእግዚአብሔር ቃል ወደ ዮናስ ዳግመኛ መጣ፣ ለሁለተኛ ጊዜ መጣ። ሂድና መጀመሪያ የነገርኩህን መልእክት ለነነዌ አድርስ ተባለ። አሁን ክርክር የለም፣ አሁን ኩብለላ የለም። ስለዚህ ዮናስ ነቢይ ዮናስ ወደ ነነዌ ሄደ። እናም እንዲህ አላቸው፣ መልእክቱ አጭር ነው አድርስ የተባለ እስከ ሰሉስ መዋዕል ትትገፈታ ነነዌ፣ እስከ ሶስት ቀን ድረስ ነነዌ ትጠፋለች። የነነዌ ሰዎች ንስሐ ካልገቡ ካልተጸጸቱ ካልተመለሱ የክፋት ስራቸውን ካላቆሙ የግብ ስራቸውን ካልተው ነነዌ ምን ትሆናለች? ትጠፋለች። ከሶስት ቀን እንዳልነበረች ትሆናለች፣ ትወድማለች። የእግዚአብሔር መዓት በእሷ ላይ ይገለጻል። ታላቂቱ ነነዌ እንዳልነበረች ትሆናለች። ይህንን መልእክት ነው ያደረሰው። ለኛ ዛሬ ትልቁ ትምህርታችን የነነዌ ሰዎች ያደረጉት ነገር ነው። በዚህ አጭር ስብከት በዚህ አጭር መልእክት በነነዌ ከተማ ይኖሩ የነበሩ ንጉሱን ጨምሮ ደነገጡ፣ ፈሩ፣ ተጨነቁ። ስለዚህ ለንስሐ ተዘጋጁ። ማቅ ለብሰው አመድነትን ሰው መጾም ጀመሩ። ወደ እግዚአብሔር መጮ ጀመሩ። ይታጥፋ አንደኛ እባክህ አታጥፋን። የሚገርመው አዋቂዎች ብቻ ሳይሆኑ ሕፃናት ጭምር ጦት የሚጠቡት ሁሉ ተከልክለው፣ ሰዎች ብቻ ሳይሆኑ እንስሳት ጭምር ምግብ ተከልክለው ነው
በነነዌ የተደረገው ሱባኤ፣ በነነዌ የተደረገው ጾም፣ በነነዌ የተደረገው ምህላ፣ በነነዌ የተደረገው ንስሐ ጊዜው አጭር ይመስላል። እኛ አሁን በየዓመቱ ስንጾም 3 ቀን ስለሆነች ብዙም እንደው ከቁጥር ራሱ አናስገባትም እኮ። ያይ ጊዜ ማጠርና ርዝር ነው፣ መርዘሙን ነው የምናየው። ወገኖች እንማረው የነነዌ ሰዎች ምን ያህል በአንድ ጊዜ በእግዚአብሔር ፊት ራሳቸውን እንዳዋረዱ፣ ትክክለኛው ንስሐ እንዳደረጉ። ራስን በእግዚአብሔር ፊት ለማዋረድ እኮ በጣም አጭር ጊዜ ይበቃል። ልብን ለመስበር እኮ አጭር ጊዜ ይበቃል። እኛ እኮ ኃጢአታችን ስለበዛ ነው ረዥም ጊዜ የሚያስፈልገን ወገኖች። ልባችን ስለደነደነ ነው እንጂ ለሚመለሰው የነ ቅዱስ ጴጥሮስ ንስሐ፣ ያ በክርስቶስ በቀኙ የተሰቀለው ሽፍታ በምን አይነት አጫጭር ሰዓት ልባቸውን በእግዚአብሔር ፊት አዋርደው። ግን ዝም ብሎ እንደዚህ ተራ ንስሐ ነበረ። ቅዱስ ጴጥሮስ ወበከ ብካይ መሪ ነ ዝም ብሎ አለቀሰ። ለቅሶ ተራ ለቅሶ አልነበረም። ምንም ብሎ አለቀሰ ነው የሚለው እግዚአብሔር ቃል። እኛ በእውነት ራሳችን በእግዚአብሔር ፊት ስናዋርድ ከልባችን ከሆነ ልባችን መሰበር ከቻለ በሶስት ቀን ውስጥ እኮ ከኛ አልፎ ለሰው ልንተርፍ እንችል ነበር። በሶስት ቀን ውስጥ የምንይዘው ሱባኤ፣ የምንጾመው ጾም፣ የምንጸልየው ጸሎት፣ የምናለቅሰው ለቅሶ ከኛ አልፎ ለሰው ይተርፍ ነበር ወገኖች። አንዳንድ ጊዜ እኛ ዝም ብለን ጾሙን በልማድ ስለምናደርጉ ውስጣችን ሳይሰበር ከእህልና ከውሃ ብቻ ስለምንቆጠር ማለት ነው። ስለዚህ ከዚህ ከትንቢተ ዮናስ ቅድም እንዳልኩት ታሪኩ አጭር ቢመስልም፣ መጽሐፉ ትንሽ ቢመስልም በማንኛውም ዘመን ያለ የሰው ልጅ ሊማርበት የሚችል ከእግዚአብሔር ጋር ያለውን ግንኙነት ሊያስተካክልበት የሚችል ትልቅ የንስሐ ታሪክ ያለበት መጽሐፍ ስለሆነ ጾመ ነነዌን ስናስብ ሁልጊዜ የሰባ ነነዌ ራሳቸውን በአንድ ጊዜ እንዴት አድርገው በእግዚአብሔር ፊት እንዳዋረዱ፣ ይሰሩት የነበረውን ግፍ ክፉ ስራ ሁሉ በአንዴ ነው ያቆሙት። ባን ወደ ቀኝ ወደ ግራ ሳይል። ስለዚህ እግዚአብሔር ደግሞ ይህን ነበር የሚፈልገው ወገኖች፣ ከሰባ ነነዌ ይህን ብቻ ነበር የሚፈልገው። እና ወሬ እግዚአብሔር ከመነሱ ይህን አየ፣ ከልባቸው እንደተጸጸቱ፣ የክፋት ስራቸውን እንደተው፣ ግፋቸውን እንዳቆሙ አየ እግዚአብሔር። ስለዚህ መዓቱን በምሕረቱ ቁጣውን በትዕግስቱ መለሰ እግዚአብሔር። እግዚአብሔር ሰውን ይቅር ለማለት ይህን ብቻ የሚፈልገው እኮ ከኛ የምንሰራውን ስራ በአንዴ መተውና መጸጸት፣ ወደ እግዚአብሔር መመለስ። እግዚአብሔር እኮ ማንም እንዲጠፋበት አይፈልግም ወገኖች። በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ እግዚአብሔር የኃጢአተኛውን መሞት የኃጢአተኛውን መጥፋት አልፈቅድም ይላል። ተመልሶ ተጸጽቶ ንስሐ ገብቶ በሕይወት እንዲኖር ነው የምፈልገው ይላል እግዚአብሔር። የሟቹን ሞት አልፈቅድም። እግዚአብሔር እኮ የሚፈርድብን ወገኖች እድል ሰጥቶን ጊዜ ሰጥቶን እድሜ ሰጥቶን ሳንጠቀምበት ሳንቀር ደግሞ እግዚአብሔር ማሪ ብቻ ሳይሆን እግዚአብሔር እዚህ መስተበቅል እግዚአብሔር ደግሞ የሚበቀል አምላክም ነው፣ ተበቃይ አምላክም ነው። እግዚአብሔር ዳኛ ነው፣ እውነተኛ ዳኛ ኮናኒ በጽድቅ ፈታ ይበር ለማንም ሳያዳላ ግን በእውነት ደግሞ የሚፈርድ አምላክ ነው፣ እውነተኛ ዳኛ ነው። ስለዚህ እኛ እድል ተሰጥቶን ጊዜ ተሰጥቶን እግዚአብሔር እድሜ ጨምሮልን ሁኔታዎችን አመቻችቶልን መጽሐፍ ተጽፈውልን መምህራን ሰብከውልን
ይሄን ሁሉ ተደርጎ ይሄ ሁሉ ድል ተሰጥቷል ለሳ መግባት መመለስ ካልቻለ ግን ዛሬ ምንድነው ፈራጅ ነው እንደ ስራችን ይፈርዳል እንደ ስራችን ይሰጠናል ስለዚህ እግዚአብሔር ከሰባለ ነው የሚፈልገው ስላገኘ ራሳቸውን በእግዚአብሔር ፊት ስላዋረዱ የክፋት ስራቸውን ያለማወላወል ስላቆሙ ስለተው በሰሩት ስራ በሰሩት ግፍ በሰሩት ኃጢአት ስለተጸጸቱ ስላለቀሱ እግዚአብሔር ይቅራላቸው። እግዚአብሔር ያመጣው የነበረውን በለላይ ማት በምህረቱ መለሰው ለዚህ ይቅራላቸው። ዛሬኛ ወገኖች እንግዲህ ይህን ምክንያት አድርገን ነው በየአመቱ ቅድም እንዳልኩት ጾመነ ነው ለመጾም መነሻው ምክንያቱ ይሄ ታሪክ አሁን የተነጋገርንበት። ስለዚህ እኛ እንዴት አድርገን እንጾም ይችን ሶስት ቀን ምን ራሳችን እንጠይቅ ነው እንዴት ነው የምንጾመው እስከዛሬ ከኮበደንበት እንመለስ እንጂ ወገኖች ምን ለውጥ ለማምጣት ነው በህይወታችን የምንጾመው ይህን ሶስት ቀን? እንዴ ስለተለመደ ብቻ ስራተ ቤተክርስቲያን ስለሆነ ብቻ ነው የምንጾመው? የአዋጅ ጾም ስለሆነ የመጾም ግዴታ አለብን የሚል ነገር በውስጣችን ስላለ ነው? ወይስ የሆነ ነገር በመንፈሳዊ ህይወታችን ማምጣት የምንፈልገው አንዳች ለውጥ አለ? እንዲመለስልን የምንፈልገው ጥያቄ አለ? ምን እያሰብን ነው የምንጾመው? ራሳችንን እንጠይቅ ወገኖች። ብዙ ችግር አለብን። የራሳችንን፣ የቤተሰባችንን፣ የሀገራችን፣ የወገኖቻችን፣ በአጠቃላይ የዓለም። መጀመሪያ ራሳችንን እናድንና ደግሞ ከቻል ከተረፈ ለሌሎቹ እንጸልይ፣ ለወገኖቻችን እንጸልይ፣ ለሀገራችን እንጸልይ፣ ስለ ዓለም እንጸልይ። ይሄ ጾመነ ነው የታሪክ እኮ የአንድ ሀገር የጥፋት ታሪክ የተቀየረበት ታሪክ የተለወጠበት ጾም ነው። ታሪክ ልጠፋ የነበረች ሀገር ከተማ የዳነችበት ትልቅ ታሪክ እኮ ነው። ስለዚህ በህይወታችን እኛ አንድ ታሪክ እንዲቀየር አስበን መሆን አለበት፣ ተነሳስተን መሆን አለበት በጾም የሚገባን ለማለት ነው። አስረዘምኩት መሰለኝ። እንግዲህ እግዚአብሔር የሰማነውን በዝነ ልቦናችን ያሳድረን። ጾማችንን፣ ጸሎታችንን፣ ሱባኤያችንን ተቀብሎ የእያንዳንዳችንን የልቡናችን መሻት እግዚአብሔር ለሁላችንም ይስጠን። ለሀገራችን፣ ለወገኖቻችን፣ በአጠቃላይም ለዓለም ሁሉ እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን ያድልልን። ወስብሐት ለእግዚአብሔር።